እንግዶቹን የት እንደማሳረፍ ጨንቆኛል። አንቺ እዚህ ዘና ብለሽ ቁጭ ብለሽ በተዋበ ሬስቶራንታችን ጣፋጭ ምግቦች፣ ምቹና ማራኪ የአልጋ ክፍሎች፣ ስዊት ሩሞች፣ ሲንግል ሩሞች፣ ደብል ሩሞች፣ ልዩ የካምፓየር ዝግጅት እርሶን ይጠብቃል። የባር አገልግሎት ከተለየ መስተንግዶ ጋር፣ የሙሽራ ልብሶች፣ የመኪና ዲኮርና ኪራይ፣ በቂ የመኪና ማቆሚያ፣ ሰፊና ምቹ አዳራሻችን ለስብሰባ ቢሹ ለሰርግ እርሶን ይጠብቃል። ከሊዮፓትራ ሆቴልና ስፓ ፓ ድሬዳዋ ግንደቆሬ መንገድ ከክሊዮፓትራ የውበት ሳሎን አጠገብ